ሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንደንደር የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም እንቅልፋሳ ቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ ስንችል ግን በቸልታ ልናድር ሁሉም በግሉ ኃላፊነቱን ቢወጣ ባላየን ነበር ይሄ ሁሉ ሞት ሲመጣ ይበቃል የሰው ልጅ እልቂቱ እንደ ከተማችን አዲስ አበባ በተለያዩ ክፍለ ከተሞች በርካታ የመንገድ ግንባታ ጥገና ስራዎች ተከናውነዋል እየተከናወኑም ይገኛሉ። ነገር ግን አንዳንድ አካባቢዎች ላይ ደግሞ መንገዶች ተጀምረው ሳይጠናቀቁ ለረጅም አመታት ይቆያሉ። ከነዚህ መንገዶች መካከለም ያቃቂ ቃሊቲ ክፍለ ከተማ መንገድ አንዱ ሲሆን መንገዱ በታሰበው ጊዜና ልክ ተጠናቆ ግልጋሎት እንዲሰጥ መደረግ አልተቻለም። በዚህም ምክንያት ደግሞ በክፍለ ከተማው የትራፊክ ፍሰቱ የተሳለጠ እንዳይሆን ትልቅ ተግዳሮት እየሆነ ነው። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? ባቃቂ ቃሊቲ ክፍለ ከተማ የመንገዱ መቆፋፈርና የመንገድ ግንባታው በተባለው ጊዜ አለመጠናቀቁ በትራፊክ ፍሰቱ ላይ እያስከተለ ያለውን ተጽዕኖና ጫና እንዲሁም እየተወሰደ ስላለው የመፍትሄ እርምጃ እንዳስሳለን። አብራችሁን ቆዩ። ባላየን ነበር ይሄ ሁሉ ሞት ሲመጣ ይህ መንገድ አመታትን ያስቆጠረ ነገር ግን በተባለው ጊዜ ተጠናቆ ለአገልግሎት ፈላጊው ግልጋሎት እየሰጠ የማይገኝ መንገድ መሆኑን ባቃቂ ቃሊቲ ክፍለ ከተማ የትራፊክ ቁጥጥር ሽፍት ኃላፊ ምክትል ኢንስፔክተር እሸቱ ኃይሌ እና የትራፊክ ፖሊስ አባል ምክትል ኢንስፔክተር ዘላለም አንበሴ ይናገራሉ። ያው ባቃቂ ቃሊቲ እንደሚታወቀው ካሉት 6 በሮች ዋነኛ የሀገሪቱ በተለይ የዚህ የደረቅ ወደብ ከመኖሩ አንጻር ከፍተኛ የሆኑ የከባድ ተሽከርካሪዎች ማመላለሻ መንገድ ነው። በዋናነት ለሀገሪቷ ወሳኝ የሆኑ ግብአቶች የሚመጡበት መንገድ ነው ባቃቂ ቃሊቲ እና ካለው ነባራዊ ሁኔታ የዚህ የመንገድ ችግር ያው ሰፊ ችግር ነው ያለው። ከአመታት በፊት የተጀመረ መንገድ አለ፣ መጠናቀቅ ነበረበት በወቅቱ። ከሱ በኋላ ብዙ መንገዶች አዲስ አበባ ላይ የምናያቸው የተጠናቀቁ መንገዶች አሉ። የዚህ ግን የባቃቂ ቃሊቲ መንገድ በጣም ለተሽከርካሪ ምቹ ያልሆነ በተደጋጋሚ የተሽከርካሪዎች መገልበጥ ያስከተለ የሰው ህይወት ላይ ንብረት ላይ ጉዳት ያስከተለ በተደጋጋሚ ትራፊኮችም እየተመደቡ ከአቅም በላይ የሆነ ችግር ነው ያለው። የባቃቂ ቃሊቲ መንገድ በር ነው፣ መግቢያ በር ነው። የጅቡቲ ከባድ ካሚዮኖች ወይም ከባድ ተሽከርካሪዎች ወደ ጉምሩክና እንደዚሁም ደግሞ ኢንዱስትሪ ኤሪያዎች ባቃቂ ቃሊቲ በርካታ ስላሉ ከባድ ጭነቶችን እየጫኑ ወደ ባቃቂ ቃሊቲ የሚገቡበት በመሆኑ መንገዱ አስፈላጊና አንገብጋቢ እንደመሆኑ መጠን መንገዱ በከፍተኛ ወጪ ተሰርቶ ለተሽከርካሪ ክፍት የሚሆንበት ጊዜ ነበረ። እሱ ሳይጠናቀቅ ከሁለት ዓመት በላይ ዘግይቶ የቆየ በመሆኑ በማህበረሰቡም ላይ እንደዚሁም ደግሞ እዛ አካባቢ ከሚሰራው የባለድርሻ አካላት ላይ ከፍተኛ የሆነ ችግር የፈጠረበት ሁኔታ ነው ያለው። ይህ በመሆኑ ደግሞ የትራፊክ ፍሰቱ የተሳለጠ እንዳይሆን ትልቅ መሰናክል ከመሆንም ባሻገር የትራፊክ ፖሊስ አባላት ከክፍለ ከተማው የወንጀል መከላከል ፖሊስ አባል ጋር ቁርኝት በመፍጠር ምቹ በሆነ ሁኔታ በመንቀሳቀስ ወንጀልን ለመከላከል አስቸጋሪ እንደሆነባቸው ተናግረዋል። እንግዲህ እንደሚታወቀው መንገዶች ተሰርተው ሲያልቁ ቢያንስ ከ70-80% አደጋዎች የሚቀንሱበት ሁኔታ ነው ያለው። አሁን ግን ያለው መንገድ ተቆፋፍሮ ለመኪናዎች ምቹ ባለመሆኑ የተነሳ በርካታ ተሽከርካሪዎች ለስፔር ፓርትና ለተለያዩ እንግልቶች የሚዳረጉበት ነው። እዛ አካባቢም ያለው የህብረተሰብ ክፍል
የትራንስፖርት ችግር የሚቸገርበት ሁኔታ ነው ያለው። ትንንሽ ተሽከርካሪዎች በቂ ምልልስ ባለማድረግ ለህብረተሰቡ ግልጋሎት በበቂ ሁኔታ የማይሰጡበት ሁኔታ ነው ያሉት። በአሁን ሰዓት ከመንግስት በተመደቡ ሸገር ባሶችና እንደዚሁም ፐብሊክ ባሶች ነው ህብረተሰቡ ከቦታ ቦታ እየተንቀሳቀሰ ያለው። እዛ አካባቢ እንግዲህ እንደሚታወቀው በአዲስ አበባ ፖሊስ በተለያዩ ጊዜ የሚሰጡ ተሽከርካሪዎች አሉ። እንደዚሁም በአደጋ እንደዚሁም ደግሞ በሰው ህይወት አካል ላይ ጉዳት ያደረሱ እንደዚሁም በተለያዩ ወንጀሎች የሚፈለጉ ተሽከርካሪዎች አሉ። እነዛ በሚሰጡበት ሰዓት እነዛን እንደ አስፈላጊነቱ ተሯሩጦ ለመያዝ የሚያስቸግርበት ሁኔታ ነው ያሉት። ከሀገሪቷ ካለው በተለይ የዚህ የጸጥታ ሁኔታ ያው የትራፊክ ኃይሉ ራሱም የጸጥታው አንድ አካል ነው። ያው ከባለድርሻ አካላት ጋር ከፖሊስ መምሪያው የፖሊስ አመራሮች ጋር በመቀናጀት ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ጸጥታው ላይም በተወሰነ መልኩ ውጤት የተገኘበት ነው። ከዛ ውጪ ምናልባት እኛ እንደ ትራፊክ ፖሊስ ተሽከርካሪ አቁሞ ለመቆጣጠር በተለይ የሚገቡ ተሽከርካሪዎች ጋር በተለይ ይያዛል። በእኛ በዚህ በኤክስፕረስ መንገድ ብዙ ጊዜ ጥይት የተያዘበት አንዳንድ እነዚህ ከጸጥታው የጦር መሳሪያ የሚተላለፍበት መንገድ ነው ተብሎም ይገመታል። የሚታዩም ብልጭታዎች አሉ። ከዛ አንጻር ስራ ለመስራት እኛ እንደ ችግር የገጠመን ምንድን ነው ይሄ የመንገዱ መቆፋፈር እዛ ጋር አስቁሞ ለመቆጣጠር ለመፈተሽ ትንሽ አዳጋች ነው። ጭኖ የሚመጡ ተሽከርካሪዎች ናቸው። ወደ ዳር አድርጎ ለመቆጣጠር ክፍተት አመጥቷል። ታዲያ የዚህ መንገድ በታሰበው ጊዜ ተጠናቆ ለመንገድ ተጠቃሚው ማህበረሰብ ለአገልግሎት ክፍት እንዳይሆን ያደረገው ምክንያት ምን እንደሆነ የአዲስ አበባ መንገዶች ባለስልጣን ምክትል ዳይሬክተር የሆኑት አቶ እያሱ ሰለሞንን ጠይቀናቸው የተጓተተበትን ምክንያት አስረድተውናል። የቃሊቲ ቱሉ ዲምቱ የመንገድ ግንባታ ፕሮጀክት በመጋቢት ወር 2009 አካባቢ ነው ግንባታ ስራው የተጀመረው። ነገር ግን ቀደም ሲል በቦታው የነበረው መንገድ እጅግ በጣም ጠባብ ከመሆኑ ጋር ተያይዞ መንገዱ ወደ 50 ሜትር የሚደርስ የጎን ስፋት እንዲኖረው ተደርጎ ዲዛይን ሲደረግ በርካታ ቤቶች፣ ድርጅቶች እንደዚሁ የሚነሱባቸው ሁኔታዎች ስለነበረ ሰፊ የወሰን ማስከበር ስራዎች ያስፈልገው የነበረ በመሆኑ ይሄ የወሰን ማስከበር ስራው የተወሰነ የወሰደው ጊዜ አለ። ከዛ በኋላም ግንባታው ከተጀመረ በኋላ ደግሞ በመንገዱ ቀኝ ክፍል በተለይ ከቃሊቲ ማሰልጠኛ ወርታች ስንኖር በቀኝ በኩል ያለው ወደ 11 ኪሎ ሜትር አካባቢ የሚሸፍን የአስፋልት መንገድ ስራ ተከናውኗል። እሱ ብቻ ሳይሆን በሶስት ቦታዎች ላይ ትላልቅ ማሰለቻ ድልድዮች ግንባታም እንደዚሁ ተከናውኗል። ከ240 ሜትር ርዝመት ጀምሮ እስከ 50 ሜትር ርዝመት ያላቸው ሶስት ማሳለጫ ድልድዮችም እንደዚሁ ግንባታ ተከናውኗል። ነገር ግን ቀጣዩን የመንገዱን ክፍል በተለይ በግራ በኩል ያለውን መንገድ ስራ ለማጠናቀቅ ችግር ሆኖ የነበረው አንደኛው ከወሰን ማስከበር ጋር በተያያዘ በቦታው ሰፊ ቦታዎችን የሚሸፍን የውሃ አቅርቦት የሚሰጥበት እና ትልቅ የውሃ መስመር በመንገዱ ግራ ክፍል በኩል ያልፍ የነበረ በመሆኑ ይህንን ለማንሳት ተጨማሪ እቃዎች ከውጭ መምጣትም ስለነበረባቸው ይህ የወሰደው ጊዜ አለ። በአሁኑ ሰዓት ከዛ ጋር ያሉት ችግሮች እየተፈቱ ያሉበት ሁኔታ አለ፣ እየተጠናቀቁ ያሉበት ሁኔታ ነው ያለው። ሁለተኛውና ትልቁ ችግር ከፋይናንስ ጋር የገጠመ ችግር ነበረ። በቻይና ኤግዚም ባንክ በተገኘ ብድር ነው ግንባታው ሲከናወን የነበረው። ነገር ግን ከክፍያ ጋር ያሉ የተፈጠሩ ችግሮች ስለነበሩ እነዚህን ችግሮች ለመፍታት መንግስት ከፍተኛ ትኩረት ሰጥቶት ሲከታተለ ቆይቷል። ሌላው ደግሞ የመንገዱ ተጀምሮ መቆም በእግረኛውና አሽከርካሪው የዕለት ከዕለት እንቅስቃሴው ላይ እያሳደረ ያለው ጫናና ጉዳት እጅጉን ከባድ ነው ሲሉም ያነጋገርናቸው እግረኞችና አሽከርካሪዎች ገልጸዋል። መነገር ያለበት እስከ ከተማ ደረጃ ቢነገር ደስ ይለኛል። እኔ ማለት በጣም እየተንገላታን ነው። መኪና መሄድ አይችልም፣ ስፔር የለም፣ እየተሰባበረ ምናምን ያለ። ስለዚህ ይህ በጣም ከባድ ነው። በየቀኑ በየወሩ ያው ብዛት የሚበዛው እንደሚታየው ጭቃ ነው። ጭቃም በጭቃ ነው። በቃ ማለት በአንድ በኩል ይሰራሉ፣ በአንድ በኩል ደግሞ የተበላሸ ነው። በየወር በየሳምንት ይቆፍራሉ እንጂ ምንም ያው ሶሉሽን የለም። በዚህ ጋር ስንሄድ በመንገዱ አንድ ወይ ሁለቴ ነው የምትሄደው። ከዛ በኋላ ገራጅ ነው የምትገባ። ገራጅ በምትገባበት ሰዓት ደግሞ በጣም ብዙ ወጪ ነው የሚፈልገው። ስለዚህ መንገዱ ከተሰራ ከተባለ ስን ተስፋ አድርገን ነበር። አሁን ደግሞ የ2014 ቁመዋል፣ የለም ምንም። ለምሳሌ ወደ ታች ብትወርድ ከመናሪያ አካባቢ እና እዚህ አካባቢ በጣም ከባድ፣ በጣም ብዙ ሽግ ጉድጓድ ነው። መሄድ አትችልም። የምትመርጠው መንገድም የለም። መንገዱ በጣም አስቸጋሪ ነው። በቃ ሙሉ ቀን ዝግ ነው ማለት ይቻላል። በዛ ላይ ደግሞ ግራው መንገድ
በጣም በሚያስገርም ሁኔታ ተቆፍሮ በጣም ጉርጓዱ ነው፣ በዛ ላይ ውሃው ነው። በጣም በሚያሳዝን ሁኔታ መኪኖቹ በሙሉ እቃቸውን እየሰበሩ እኛም ራሱ ሳይቀር ባጃጅ ማለት ነው። በዛ ላይ ደግሞ ህዝቡ በጣም ነው እየተጉላላ ያለው። መኖር ስንችል ግን በቸልታ ልናድር፣ ሁሉም በግሉ ኃላፊነቱን ቢወጣ ባላየን ነበር ይሄ ሁሉ መሆን ሲመጣ። ይበቃል የሰው ልጅ እልቂቱ በመኪና አደጋ መሞቱ። እያሳደረ ያለው ጫናና ጉዳት በዚህም አላበቃም። በክፍለ ከተማው ሌት ተቀን በሚሰሩ የትራፊክ ፖሊስ አባላት ላይም በመንገዱ ብልሽት ምክንያት የትራፊክ አደጋ እየደረሰባቸው መሆኑ ተገልጿል። በተለይ ያው በክረምት በበጋ ከሚደርሱ አደጋዎች በጣም በከፍተኛ ሁኔታ አደጋዎች የሚጨምሩበት ሁኔታ ነው ያለው። የንብረት ውድመት፣ የአካል ጉዳት እንደዚሁም ደግሞ ሞቶች የሚስተናገዱበት በክረምት ሁኔታ ነው። መንገዱ ተጠናቆ ለተሽከርካሪ ክፍት ባለመሆኑ የተነሳ መሰረታዊ ነገሮች ያልተሟሉለት፣ መብራት ባለመኖሩ ጨለማዎች ስለሚኖሩ እዛ አካባቢ ተመድቦ የሚሰራ የትራፊክ አባል ከፍተኛ የሆነ ችግር ነው የሚያጋጥመው። እንደዛውም ደግሞ እዛ አካባቢ በእግሩ ለሚንቀሳቀስ የህብረተሰብ ክፍል አደጋዎች በከፍተኛ ሁኔታዎች የሚጨምሩበት ሁኔታ ነው ያለው። ትራፊክ ፖሊሱ ብቻ ሳይሆን ኖርማሊ በዛ መንገድ ላይ በተለይ አሁን የአቃቂ መንገድ በርካታ ማህበረሰብ ያውቀዋል። በተለይ በዚህ ኮረኮንች መንገድ የሚባለው ላይ ከፍተኛ የውጭ ምንዛሪን የሚያሳጣ የተሽከርካሪ መበላሸት፣ የተሽከርካሪ እቃ መሰበር ከፍተኛ የሆነ የውጭ ምንዛሪ ነው። ይህ የሀገር ጉዳት የሀገር ኪሳራን የሚያመጣ ነው። በትራፊኮቻችን ላይ ያው ደክሞ ነው እየሰሩ ያሉት። ዝናብ ሳይሉ ፀሐይ ሳይሉ ስራውን አቧራ ሳይሸሹ ስራውን ለመሰራት እየተሞከረ ነው። ትራፊክ ፖሊስ ላይ ከዚህ አሁን ከተባለው ጭቃ ምናምን ይሄ ቀላሉ ነው። ከተሽከርካሪም አደጋ የደረሰባቸውም አሉ። መንገዱ ምቹ አይደለም። እዛ ምቹ ያልሆነ መንገድ ላይ ነው ቆመውም ለማስተናበር ለማስተላለፍ ጥረት እየተደረገ ያለው። በትራፊክ ፖሊሶቻችን ሕክምናም ተጽፎ ተጎድተው የሚሄዱ አሉና ስራው ግን ያው መቆም ስለሌለበት ባለው ጊዜ መፍትሄም እየተሰጠ ስራው እየተሰራ ያለበት ሁኔታ ነው ያለው። የመንገዱ ብልሽት እያሳደረ ያለውን ጫና ለመቀነስ በተለይም በዚህ በክረምት ወቅት ችግሩ እንዳይባባስ ለማድረግ ጊዜያዊ የመፍትሄ ስራዎች እየተሰሩ እንደሚገኝ አቶ እያሱ ሰለሞን ተናግረዋል። ያሁን የክረምት ሁኔታ ካለው የክረምት ሁኔታ አንጻር ችግሮቹን ለመፍታት የሚያስችሉ መጠነኛ ለእንቅስቃሴ የሚያመቹ ጥገና ስራዎችን እያከናወን ክረምቱን ለመግፋት ጥረት እያደረግን ያለንበት ሁኔታ አለ። የሬዳሽ በማፍሰስ ቢያንስ ለትራፊክ እንቅስቃሴ ሙሉ በሙሉ ምቹ የማይሆንባቸው ሁኔታዎች ይኖራሉ። ግን አሁን ባለው ሁኔታ አንድ መስራት የሚቻልባቸውን ነገሮች እያደረግን ነው። ይሄ እንግዲህ ዞሮ ዞሮ አሁን ምን እያመጣን ለክረምት እንቅስቃሴው ብለን የምናደርገው ነገር በቀጣይ በሚኖረው የግንባታ ስራ ላይ ጫና መፍጠሩ አይቀርም። መልሶ ተነስቶ ስለሆነ የሚሰራው ይህንን ከግምት ውስጥ ባስገባ ሁኔታ መጠነኛ ጥገናዎችን እያደረግን የክረምት ወቅቱን ለማለፍ ጥረት እያደረግን ያለንበት ሁኔታ ነው ያለው። ይህንን ወደፊት አጠናክረን እንቀጥል ይሆናል። አሁን ላይ በእርግጥም የሚመለከተው አካል ጊዜያዊ መፍትሄዎችን እያደረገ ቢገኝም ዘላቂ መፍትሄ መስጠት ይጠበቅበታል በማለት ምክትል ኢንስፔክተር እሸቱ ይናገራሉ። በተወሰነ መልኩ ከዚህም ጫናም በእኛ አመራሮችም በተደጋጋሚ በመሄድ ደብዳቤ በመጻፍ ትግል ይደረጋል። ግን ያው ዘለቄታዊ መፍትሄ የሚሰጥ አይደል። ካለው ሰፊ ችግር አንጻር ውጤት ያለውን ባይባልም የተወሰነ በተለይ የተቆፋፈሩ ቦታዎች ላይ የተወሰነ እንዲያሳልጥ የሚረዳ ስራዎች አሁንም እየተሰሩ ያሉበት ነው። ይህ ግን ዘላቂ መፍትሄ የሚያስፈልገው ነው። በተለይ ክረምቱ እየተባባሰ ሲመጣ ተሽከርካሪ መሄድ የማይችልበት ደረጃ ነው የሚደርሰው እና የሚጎዳውም ማህበረሰቡም እሳት ቢነሳም የታመመ ሰውም ለማለፍ በጣም እንደ አቃቂ ህዝቡም ብዙ በርደን ተሸክሞ ያለ ነው የሚመስለኝና ይሄ መንግስታም አካሎች አውቀውት መሰራት ያለበትና ትኩረት ተሰጥቶት በቅድሚያ መሰራት ያለበት መንገድ ነው ነው። መንገዱ እያሳደረ ያለውን ጫናና ተጽዕኖ ግምት ውስጥ በማስገባት በቀጣይ መንገዱ ተጠናቆ አገልግሎት ይሰጥ ዘንድ ለማስቻል መስሪያ ቤቱ ከሚመለከታቸው አካላት ጋር በመጣመር እየሰራ ነው በማለት አቶ እያሱ አስረድተዋል። ፕሮጀክቶች በታለመላቸው ጊዜ በታቀደላቸው ሁኔታ መከናወን ሲችሉ አንደኛ ህብረተሰቡ የመንገድ መሰረተ ልማት አገልግሎት በፍጥነት እንዲያገኝ እድል ይፈጥራል። ሁለተኛ ደግሞ መንግስትም ከተጨማሪ ወጪ የሚድንባቸው ሁኔታዎች አሉ። በአሁኑ ሰዓት ያለው የግንባታ ወጪ በከፍተኛ ሁኔታ ያው ልዩነት እያሳደረ እንደሆነ ይታወቃል። ስለዚህ የግንባታ ስራዎች በዘገዩ ቁጥር በወጪ ደረጃ የሚያሳድሩት ተጽዕኖ ከፍተኛ ነው። እንግዲህ ህብረተሰቡ በዚህ መንገድ
ግንባታ መጓታት ምክንያት ሰፊ እንግልት ደርሶበታል። ይሄንን ተቋማችን ይገነዘባል። ለዚህም ያው ከተቋም አቅም በላይ የሆነ የገጠመ ችግር ከመሆኑ ጋር ተያይዞ የተፈጠረው ሁኔታ ነው። የከተማ አስተዳደራችንም ይህንን ችግር ለመፍታት እየሄደበት ያለበት መንግስትም እየሄደበት ያለው ርቀት በጣም ተስፋ ሰጪ ሁኔታዎች ያሉበት ነገር ስላለ በቀጣይ አመት በሚሰጠው አቅጣጫ መሰረት በዛ ደረጃ ግንባታው የሚከናወን ይሆናል። በየአካባቢው እየተሰሩ ያሉ የመንገድ ግንባታና ጥገናዎችን በፍጥነት የሚመለከተው አካል አጠናቆ በመጨረስ ለመንገድ ተጠቃሚው ማህበረሰብ ክፍት ማድረግ ይኖርበታል። ሁላችንም በመተባበርና በመነጋገር ለችግሮች ዘላቂ መፍትሄ በመስጠት የሚደርሰውን የትራፊክ አደጋ እንከላከል እያልን በቀጣዮች መልእክት ተሰናበትን። ሰላም። የትራፊክ አደጋ ያው ሁሉንም ቤት ያንኳኳ አደጋ ነው። ሁሉም ኃላፊነቱን መወጣት አለበት። እግረኛው ያው በእኛ በሚዲያ የህዝብ ግንዛቤ አለ። በተሽከርካሪም ገለጻ ይደረጋል፣ ግንዛቤ ለመስጠት ይሞከራል። ያው ያላለቀ መንገድ ነው፣ አቃቂ ላይ ያለው መንገዱ ያላለቀ መንገድ ላይ ነው የሚጓዘው። ባላለቀ መንገድ ላይ ደግሞ የሚጓዝ እግረኛ ግራ ጠርዙን ይዞ ነው መጓዝ ያለበት። ምክንያቱም ግራ ጠርዛችንን ይዘን ስንሄድ የአሽከርካሪውን ከፊት ለፊት የሚመጣውን አሽከርካሪ ቀጥታ ስለምናይ አደጋዎች፣ ፍሬን የበጠሰም ችግር ያለበት የቴክኒክ ጉድለት ያለበትም ተሽከርካሪ ከመጣ እሱን ለማስተካከል ከአደጋም ለመሸሽ ይረዳቸዋል እና ይህንን ቢያደረጉ ነው። ሁሉም ኢቨን የተሰራው አስፓልትም ሳይቀር ውሃ ይይዛል። ኢቨን ቱቦዎች እንኳን በስነ ስርዓት ማፋሰስ አይችሉም፣ ተዘግተው ነው ያሉት እና ውሃ ሲሞላባቸው ወደ አስፓልቱና ወደ ዋና መንገድ እየገቡ የሚሄዱት ነገር አላቸው። አማራጭ ስላጡ ነው። ግን ቢሆንም ያው ወደ መሀል አስፓልት ገብተው ከመገጨትና አደጋ ላይ ከመውደቅ ትንሽ ወጣ ብላችሁ ምንም ማድረግ አይቻልም። ያው በውሃ ውስጥም እና በጭቃ ውስጥ እየሄዱም ቢሆን ራሳችሁን ከአደጋ መክ ብትከላከሉ ብዬ ይላሉ። የግንባታ ስራው በሚከናወንበት ወቅት ህብረተሰቡ እስካሁን ድረስ ለመንገድ ለፕሮጀክቱ ስኬት ያደርግ የነበረውን ድጋፍና አስተዋጽኦ ወደፊትም አጠናክሮ በመቀጠል ፕሮጀክቱ ሙሉ በሙሉ ተጠናቆ ለአገልግሎት እንዲበቃ ከማድረግ አንጻር የበኩሉን ገንቢ ሚና እንደሚጫወት እንጠብቃለን። እስከዛው ድረስ ግን እስካሁን ድረስ ያሳየውን ትዕግስት በዚሁ ቀጥሎ የመጨረሻው የግንባታ ምዕራፍ ላይ እንድንደርስ ሁላችንም እንመኛለን። መልክታለን እንደሰሙ በቸልታ እንዳታልፉ እስካሁኑ መቻም ሰናል የተፈጥሮ ይበቃናል። በየመንገዱ ሞታፉን ከፍቶ ሲጠብቅ ስንችል ግን በቸልታ ልናልፍ ሁሉም በግሉ ኃላፊነቱን ቢወጣ ባላየን ነበር ይሄ ሁሉ ሞት ሲመጣ። ይበቃል የሰው ልጅ እልቂቱ በመኪና አደጋ መሞት። I'm gonna get some day first.